እሺ ክብራትና ክብራን አድማጮቻችን ኢትዮ ኤፍኤም 107.8 ነው እየሰማችሁ የምትገኙ ፕሮግራሙ ደግሞ የኛ ጉዳይ ነው በእኛ ጉዳይ ዝግታችን የምርጫ ጊዜን ማራዘምና አስመልክቶ የተነሱት ነጥቦች ላይ ነው የሕገ መንግስት ትርጓሜ ያስፈልጋል ተብሎ ብለን ስንል ማን ነው ይህንን ነገር የሚያስፈጽመው በምን አግባብስ ነው የሕገ መንግስት ትርጓሜውን ባለሙያዎች ሊሰጡ የሚችሉ ከዚህ ቀደምም ከነበሩ የተለያዩ የስራ ኃላፊዎች ጋር ባደረግነው ውይይት ላይ ብዙ ጊዜ እኛ ሀገር ያው እስከ ጠቅላይ ፍርድ ቤት ነው በፍርድ ቤት ደረጃ ያለን ሕገ መንግስታዊ ትርጉሞችን ሊሰጥ የሚችል ፍርድ ቤትም ያስፈልጋል ተብሎ በርካታ የሕግ ባለሙያን ሲከራከሩበት የነበረ ጉዳይ ነው። አሁን ማን ነው የሕገ መንግስት ትርጓሜውን ሊሰጥ የሚችለው የሚለውን ሐሳብ እስቲ አጥዋውሩ ይቀጥሉ። ጥሩ። ከሕገ መንግስት ትርጓሜ ጋር ተያይዞ ያሉት ነገሮች ግልጽ ተቀምጧል። የመጀመሪያው ቅድም እንዳነሳሁት ኡነታውና ህጉ ምንድነው የሚለው ነገር የሚጋጭ ነገር ስላለ ክፍተቱ ስላለ አሻሚ የሆኑ ነገሮችም ስላሉ በትክክል ህገ መንግስት ትርጓሜ የሚፈልጉ አንቀጾችም ጭምር በህገ መንግስት ውስጥ ስላሉ እነዚህ ነገሮች መጀመሪያ ምርጫ ቦርድ ምርጫ ማካሄድ እንደማይችል ከገለጸበት ጊዜ ጀምሮ ምርጫ ቦርድ ደግሞ ተጠሪነቱ ለህዝብ ተወካዮች ስለሆነ ህዝብ ተወካዮች ምክር ቤት ደግሞ ይህን ነገር ህገ መንግስታዊ መፍትሄ ለማፈላለግ ወደ ህግ ጉዳዮች ቋሚ ኮሚቴ ከተመራ በኋላ አጀንዳው ተመልሶ እንዲቀርብ ተደርጓል። ይሄ ከቀረበ በኋላ አጀንዳው ወደ ህገ መንግስት አጣሪ ጉባኤ ሁለት አካላቶች አሉ እዚህ ላይ አንደኛ በህገ መንግስቱ የተዋቀረው የህገ መንግስት አጣሪ ጉባኤውን ኮሚሽን የምንለው አለ። ሁለተኛ ደግሞ ይሄ በራሱ ደረጃ መስራት ያለበትን ነገር ከሰራ በኋላ ወደ ህዝብ ተቆማን ፌዴሬሽን ምክር ቤት የሚሄድበትና የመጨረሻ ውሳኔ የሚያገኝበት አካሄድ ነው ያለው። ስለዚህ ባለቤቱ ምንድነው አጀንዳውን ስለ ትርጓሜ ማንም መጠየቅ ይችላል። ማንም ዜጋ ይሄ ይተርጉምልኝ የሚል ኢማንሳት በተለይ የፍርድ ቤት ራሱ ውሳኔዎች ህገ መንግስት ትርጉም ያስፈልጋቸው ጉዳዮች ካሉ ከፍርድ ቤትም ሊመጣ ይችላል፣ ከህዝብ ተወካዮችም ሊመጣ ይችላል፣ ከምርጫ ቦርድም ሊመጣ ከማንም ሊመጣ ይችላል። ነገር ግን ዋና ፕሮሲጀር አላካሄዱ ምንድነው የሚመለከተው አካል እነዚህ በተለይ ዋና አንደኛ ፖለቲካል ቁመና ያለው የፌዴሬሽን ምክር ቤት አለ፣ ሁለተኛ ደግሞ ህገ መንግስት ተርጓሚ ኮሚሽን አለ። ህገ መንግስት ተርጓሚ ኮሚሽኑ የራሱን ድርሻ ትርጉም ያስፈልገዋል ብሎ የጨረሰውን ነገር ወደ ፌዴሬሽን ምክር ቤት ያስተላልፋል። እዛ በአብላጫ ድምጽ የሚጸድቅበት ሁኔታ ነው ያለው። ስለዚህ ባለቤቱ መሰራሩ ሂደቱም በዚህ አኳን የሚሄድበትና ለህገ መንግስታዊ ክፍተቱ በእኛ በኩል አሁን ቀውስ እያሉ አይዶነ ሁልጊዜ ለምን ቀውስን ለዚህ ቸገር ሁሉም ሰው እንደሚመኝ ያላውቅም። ቀውስ ሳይሆን ክፍተት ነው ያለው። አሻሚ ነገሮች አሉ። ትርጉም የሚያስፈልጉ የህገ መንግስት አንቀጾች አሉ። በተለይ አንቀጽ 38 58 93 እነዚህ ሶስት አንቀጾችን አንድ ላይ አምጥቶ ህገ መንግስታዊ በመንፈሱ ውስጥ ባለው ነባራዊ ሁኔታ ውስጥ ትርጉም የሚያስፈልግበት መሰረታዊ ሁኔታዎች ስላሉ ከኛ በላይ ደግሞ የዘርፉ ምሁራኖች፣ ባለሙያዎች፣ በተለይ ህግ ምሁራኖች ሰፊ ውይይት አድርጎ የተስማሙበትና ያስቀመጡት ነገር ስለሆነ በዛ መኩል የሚሄድ ይሆናል ማለት ነው። ጥሩ። መስመር ላይ አቶ ግርማን አግኝተናቸዋል። ጤና ይስጥልኝ አቶ ግርማ። ጤና ይስጥልኝ። እንደምን ነው? ሰላም ነዎት? እግዚአብሔር ይመስገን ሰላም ነን አለን። እንግዲህ ከምርጫ ጊዜን ማራዘም ጋር በተያያዘ ውይይት እያደረግን ነው የምንገኘው እዚህ ስቱዲዮ ከብልጽግና ፓርቲ የህዝብና የዓለም አቀፍ ግንኙነት ዘርፍ አስተባባሪው አቶ አወሉ አብዲ ስቱዲዮ ይገኛሉ። ሌሎች የፖለቲካ ባለሙያዎች የፖለቲካ ሰዎች ደግሞ በቀጥታ የስልክ መስመር ላይም እየገቡ ሐሳባቸውን ያካፈሉን ይገኛሉ። እርሶን ለአድማጮች ራስዎትን ያስተዋውቁልኝና ከዛ ወደ ጥያቄዎቼ እገባለሁ። ግርማ በቀለ እባላለሁ። እኔ የህብር ኢትዮጵያ ዲሞክራሲያዊ ፓርቲ በአጭሩ ህብር ኢትዮጵያ ሊቀመንበር ነኝ። ቅድም ከኔ አስቀድሞ ከተናገሩት ከአቶ ልደቱ ፓርቲ እና እንደዚሁም ከኢትዮጵያውያን ሀገራዊ ንቅናቄ ጋር አብሮነት የሚል ጥምረት ፈጥረናል። ቀድሞ አቶ ልደቱ ያቀረበው ሀሳብ በጥልቀት የተነጋገርንበት እና በጋራ አቋም የወሰድንበት ስለሆነ እኔ በትክክል የተቀመጠ ነገር ስለሆነ እሱም ሙሉ በሙሉ
ከበልኩኝ እኔ አሁን አቶ አወሉ እያቀረቡ ያሉት ነገር ላይ አንዳንድ ወደ ዝርዝር ጉዳዩ ከመግባቴ በፊት እንደው የእውነት ስለ አንድ ሀገር ስለ አንድ ህዝብ ለአንድን ህዝብ የኢትዮጵያን ህዝብ አድሬስ እያደረግን ከሆነ ሁላችንም ትዝብት ላይ የማይጥል ነገር ህዝቡን የሚመስል ነገር ብንናገር ብዬ አሳስቤ ለመግባት ነው። ምንድን ነው እሳቸው ካሉት ውስጥ 107 ፓርቲዎችን ከዛ ውስጥ ደግሞ 96.7 በላዩን ተቀብሎታል የሚል ስለወረርሽኙ እንዳማከሩ ስለ አስቸኳይ ጊዜ አዋጁም እንዳማከሩ የገለጹታል። እኔ 107 ፓርቲዎችን ከጠቀሱ ከ107 ውስጥ 96.7 የሚሉት 20 ፓርቲዎችን አነጋግረው ነው። ከዛ ውስጥ 18 ያህል ከ107ቱ ተቀብለው ሀሳቡን ሊሆን ይችላል እንግዲህ። ነገር ግን ወረርሽኙን በመመከት በኩልና ይህ የቅድሚያ ጉዳያችን ነው በሚለው ላይ ተቃውሞ ያሰማ ፓርቲ እስከ አሁን አልሰማሁም። እኔ 107ቱ ሙሉ በሙሉ ተስማምተዋል። በአስቸኳይ ጊዜ አዋጁም ላይ ቅድም አቶ ልደቱ እንዳሉት በበቂ ሁኔታ ተነጋገርን ፋንልም ችግር የለብንም ችግር አላነሳንም ጥያቄ። ስለዚህ እንደው አገርና ህዝብ በፊት ስልጣን በአቋራጭ የሚለው አይሰራም። እኛ ምርጫ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ሁኔታዎች ባልተሟሉበትና ሀገሪቱ በከፍተኛ የፖለቲካ ውጥረት ውስጥ በመኖሯ እባካችሁን ይራዘም ስንል ያቀረብ ነው ወረርሽኙ ከመምጣቱ በፊት ነው። ስለዚህ የእኛን ጥያቄ አሁን ምርጫ አይራዘም ብለን እንደምናቀርብ ተደርጎ ጩኸታችን ተቀምጦ ጭራሽ ምርጫ ይራዘም አስቀድመን የምንለው ለአንድ ቀንም አናራዝምም ሲሉ የነበሩ ወገኖች አሁን ይህንን ማለታቸው ግምት ላይ የሚጥል እኛ እያልን ያለ ነው። ከኮሮና አስቀድሞም ቁጭ ብለን ለዘላቂ መፍትሄ እንነጋገር፣ ከለመድነው አሰራር እንውጣ፣ ፍረጃና በመንግስት አቅምና ኃይል አንድ ገዢ ፓርቲ እየተጠቀመ ማሸማቀቅ ከህግ የበላይነት ውጪ መውጣት አይጠቅመንም ብለን ምን አደረግን? 107 ብለው የጠቀሷቸው የእሳቸው ፓርቲ ባለበት ሀገሪቱ ውስጥ ዘላቂ ሰላም፣ ነጻና ዲሞክራሲያዊ ምርጫ ማድረግ ከተፈለገ 7 አጀንዳዎች በቅድሚያ ማየት አለብን ብለን ቀረጽን። በ107ቱ ስላነሱ ነው። ስለዚህ እነዚህን ቀጥረን ቅደም ተከተል አስይዘን ከአንድ እስከ 7 ለእነዚህ ደግሞ ነጻና ገለልተኛ ምሁራን አወያዮችን ምድበን ባለንበት ይሄ አካሄድ ለብልጽግና ወይም ደግሞ ለኢህአዴግ ቅድም አቶ ልደቱ የኢህአዴግና የብልጽግናን ጉዳይ ስላነሱ ወደዛ አልሄድም ስላልተመቻቸው አሁን ምን እያደረጉ ነው? ያንን ምክር ቤት አስመደመዱት። አሁን ላይ ሲፈልጉ 107ቱን ይጠቅሳሉ። በመሰረቱ ግን የጋራ ምክር ቤቱ እንዳይንቀሳቀስ አስረው በራሳቸው ፍላጎትና በሚመቻቸው መንገድ ፖለቲካውን የጋራ ጉዳያችንን እያስኬዱ ተነጋግረው አጀንዳ እንኳ መቅረጽ የማይችሉ እያሉ ለህዝብ የሚሰጠው ፕሮፓጋንዳ ጥሩ አይደለም። የምንነጋገረው አሁንም ወደፊትም የምንነጋገረው ስለ አንድ ሀገር ነው፣ ስለ አንድ ህዝብ ነው። አሁን ጭራሽ ተሰፋ መቅረጽ ቢሆን ከምን አላውቅም። አንዳንድ ሀገሮች እኮ ምርጫ ሳያደርጉ 20-30 ዓመት መቀጠል ይችላሉ እና መቀጠል እንችላለን የሚል እንድምታ ያለው መልክ ሁሉ ሲተላለፍ እየሰማን ነው። እና አቶ ግርማ በፊት በነበረው አካሄድ ላይ ምርጫው ይራዘም የሚል ነገር ነበር ስታንሱ የነበረው እና አሁንም ብልጽግና ይራዘም የሚል ሀሳብ ይዞ ከመጣ አካሄዱ ላይ ነው ልዩነታችሁ ወይስ ምኑ ጋር ነው ልዩነታችሁ? እኛ አሁንም ቅድም ምን እየጠየቅንና እንዴት መካሄድ አለበት የሚለውን ኤክስፕሊሲትሊ አቶ ልደቱ አስቀምጠዋል። እኛ እያልን ያለ ነው አሁን ያለው ነገር በተለመደው መንገድ ፍጹም አምባገነናዊ ለሆነ ስርዓት ለመሸጋገር ከተፈለገ በሶስተኛው አማራጭ
አዋጅ አውጥቶ አሻሲ ያለው ሁሉ መከተል ይችላል። ግን ይህ ለሀገራችንና ለህዝባችን አይጠቅምም። ካለንበት ይሄ የመፈራረጅ የመጠላለፍና እኔ ያልኩት ብቻ ይሁን ብሎ በኃይል ያስፈራሩና በስልጣን እየጨቆኑ እያፈኑ መቀጠል በሶስተኛው አማራጭ ይቻላል። ግን ይህ አይጠቅመንም። ኮሮና እንደሚመለከት ሰበብ ለማድረግ የሚፈለገው ነገር እኛ ኮሮና በአገርና ህዝብ ላይ ስለሆነ ምርጫውም ስልጣኑም ሌላውም ነገር ኮሮናን በእኩል የኃላፊነት ስሜት እስከምናስቆም ጊዜ ድረስ እኛ ከመንግስት ጋር ኮሮና ባለበት ሁኔታ ውስጥ እኛ ስልጣን ይዘን ምናምን እያል የምንከራከርበት ምንም አግባብ የለም። አሁን ለህዝብ ማስተላለፍ የፈለጉት ኮሮናው በአጭር ጊዜ እንኳ እንትን ቢል ይሄ ጥያቄ ለምን ተነሳ? ሀሳብን ለማስተናገድና አማራጭ ሀሳቦች ህዝብ እንዳይሰማ የመኮነንና የመፈረጅ መሰረት የሌለው የመንግስቱ ሚዲያ ሌላውንም እነሱ በምናንተ ስለያዙ የሚያቀርቡት ህዝቡን ልክ ነገ ስልጣን ልቀቅ የተባለ ይመስል የመንገዱ እያስቆቡ ሊዲንግ ኮስቲን እየጠየቁ የሚያቀርቡት ነገር ይታቀቡና ቁጭ ብለን እናውራ። መስከረም 35 ወር አለው ከዚህ በኋላ ቅን እኔ በቴሌቪዥን እንደምንገረው ይቅርባይነት ለአገር ወዳድነቱ ካለ ልንነጋገር የምንችልበት በቂ ጊዜ አለና ከዛ በኋላ ስለሚመጣው በረጅሙ እናስብ። ስለ አንድ ፓርቲ ስልጣን ማራዘም አይደለም አሁን ላይ የአሳሳቢው ነገር፣ ስለ ሀገራችን ዘላቂ መፍትሄ ነው። እና አቶ አወሉም ሆነ ፓርቲያቸው እኛ የምናውቀው 29 ዓመት ነው። 29 ዓመት አዲሱ የመጣው ፓርቲ ከሆነ የኢትዮጵያ ህዝብም አያውቀውም። ስለዚህ አሁን ላይ በምንነጋገርበት ሰዓትም አገሪቱን የሚመራው ፓርቲ ፈርሷል እያሉን ነው። ይሄ እንዴት ሊሆን ይችላል? መቀጠል አለብን። ምክንያቱም ከህዝብ ኃላፊነት ወስደናል አሉ። የዛሬ 5 ዓመት እኮ ብልጽግና አልነበረ። የትኛው ነው መቀጠል አለበት ተብሎ ህገ መንግስታዊ መብት አለን አገሪቱን የመምራት የማስቀጠል የሚባለው ፓርቲ የለም እያሉን፣ እንደ ሜንታይም ደግሞ አይ ይህንን መጠየቃችሁ በአቋራጭ ስልጣን ለመውሰድ ነው የሚሉት ፓርቲ የቱ እንደሆነ ይንገሩ። እንደው ሀገሪቱ ካለችበት ሁኔታ አንጻር አሁን የኮቪድ-19 አንስተናል። በክረምት ወራት ደግሞ ውሃው የመሙላት ጉዳዮች ይመጣሉ። ከዛ ጋር ከግብጽ ጋር ግብጽ ደግሞ እዚህም እዛም እያለች ነው ያለችው። እና ከእሱ አንጻር እና ሀገሪቷ ካለው የተለያዩ አለመረጋጋቶችም አንጻር አሁን ላይ እንደዛ መሆኑ ውጤት ያመጣል ብሎ ታስባላችሁ ወይ እናንተ? አሁን የሽግግር መንግስት እንደዚህ የሚባለው ነገር ውጤት ያስመጣል ወይ? እኛ እኮ የአባይን ጉዳይ የግድቡንም ጉዳይ ሆነ ቅድም ያስቀመጥነው ጉዳይ አለ። ምንድን ነው ምርጫው አይደለም በእነዚህ ነገሮች ተሰብስቦ እንዲያውም በነሐሴ ውስጥ ፍጹም ውሃ የሞላ ሌሎች ችግሮች በሚፈጠሩበት ጊዜ እሱ ጋርም ከመድረሳችን ቴክኒካሊ ያለው ችግር መሰረታዊ የሆነውን የፖለቲካ ውጥረትና የፖለቲካ ጥያቄዎች የተነሱትን በምርጫ ልንመልስ አንችልም። አሁን ባለው ሁኔታ የ25ቱን አይነት ምርጫ መድገም እንጂ ከዛ ቀድመን ምርጫው ነጻ ዴሞክራሲያዊና ፍትሐዊ ስለምናደርግበት ቅድም ያልኳቸውን 7 አጀንዳዎች እየተነሱ ያሉ ሜጀር የፖለቲካ አንኳር ጥያቄዎችን መልሰን ወደዛ እንሄድ እያልን ነው ያለ ነው። ስለዚህ ምንድን ነው በአጭር ማለት የምፈልገው አሁንም በጉልበት በአፈና በምን ህገ መንግስቱ እያለ እንደዚህ ያለ ህገ መንግስታዊ አጣብቂኝ ውስጥ ባልገባንበት ግን ህዝብ በቃኝ ባለበት 2007 ላይ መንግስት በቆመ ጥቅምት ላይ መንግስት ሚኒስትሮቹን አሳውቆን ህዳር 5 ላይ ይመስለኛል ግንጭ ያ ችግር ተፈጥሮ በተከታታይ እና በቀጣይነት ዶክተር አብይን ወደ ስልጣን ያመጣው የኢትዮጵያ ህዝብ ትግል ሳያቆም 3 ዓመት ተጉዞ ይህንን ለውጥ ያመጣው እና
አሁንም ምን ይሁን ነው አሁን ላይ እንግዲህ መንግስት ይሄን በዚህ በህገ መንግስት ያካሄደው ሄጂ ነው ምርጫ ጊዜውን አራዝማለሁ ብሎ የሚለው ስለዚህ እናንተ ደግሞ በፊትም ይራዘም አሁን ወቅቱ ጥሩ አልነበረም ስትሉ ነበር በዚሁ በእኛ ውይይት ላይም ራሱ ቀጣ መስመር ላይ ገብታችሁ ሐሳባችሁን ስናስተናግድ ነበርና አሁን ደግሞ መንግስት የህገ መንግስት ርጓን ያስፈልጋል በሚለው አካሄድ ሄጂ ምርጫ ጊዜውን እንዲራዘም የማድረጉ ሁኔታ ላይ እየሰራ ነው ያለው የተፎካካሪ ፖለቲካ ፓርቲዎች ደግሞ እንዳማራጭ ይዘው ሚንከሳቀሳቸው ሐሳቦች ለህዝብ መደመጥ መቻል አለባቸው ስለዚህ ምንድነው ይሁን ብላችሁ ምትሉት የትኛው አካሄድ ነው ማያከስረን ሚለውን አጣጫ እንዲነግሩን ብዬ ነው አዎ እሱን በቀደም ለቀደም ለገፍ ያቀረበው አሁንም እኔ ያልኳለሁ ይሄንን ቁጭ ብለን እንነጋገር እኛ አንድ ሐሳብ አቀርበናል የኛ ብቻኛው ሐሳብ ነው ያልንም አይደል እዚህ መንግስት ብለናል ሌሎች ያደረ መንግስት የሚሉ አሉ ማን ነው ብልጽግና የኢህአዴግ ብልጽግና የለም አራት ጉዳዮች በሙያ ባለ ዙሪያ አስተምቻለሁ አራተኛውን መንግስት እንትን አሳስላለሁ ይያለን እዚህ ሌሎችም ሌላ ሐሳብ ይዘው ሊመጡ ይችላል ይሄንን ቁጭ ብለን ተነጋግረን እንወያይና እንወስን ነው አንድ መፍትሄ ልናመጣ ይገባል አሁንም የሚከድበት መንገድ የተለመደው ነው ስለዚህ ከዚህ እንውጣና ቁጭ ብለን እኔ አንድ በጣም የሚገርመኝና ልዘጋው ያልቻልኩት ሰው እንዴት ቁጭ ብለን እንነጋገር የሚባለው መድረክ ፈርቶ በሐሳብ የበላይነት አይደለም በአቋራጭ ነው እነሱ ናቸው እያቋረጡ ያሉት እነሱ ናቸው ሐሳብ ለማግኘት እያሉ ያሉት ወይስ ሌላው ይሄንን ጥያቄ ኢትዮጵያ ውስጥ የሐሳብ ለዋላዊነት ይኖር የመድብለ ፓርቲ ስርዓት ይኖር ከተባለ የትኛውም ሐሳብ ቁጭ ብሎ የመነጋገር ነገር ያስፈልጋል እሺ አቶ ግርማ በጣም አመሰግናለሁ ሌሎችንም እንግዲህ መስመር ላይ ስለምናስገባ ነው እዚህም አቶ አወዱ ምላሽ መስጠት ያለባቸውን ነጥቦች ምላሽ እንዲሰጡበት ነው መስመር ላይ ስላገኘው ታሳቦትን ስላካፈሉን ከልብ አመሰግናለሁ ክብራትና ክብራን አድማጮቻችን ፕሮግራማችን አሁንም ይቀጥላል በዚህ ፕሮግራማችን በዚህ ውይይታችን አቶ ጃዋርም እንግዲህ ቀጣ መስመር ላይ ገብተው ሐሳባቸውን ለመስጠት ተነጋግረን ነበር እስካሁን ግን እናገኛቸው አልቻልንም ስለዚህ ሌሎች አርማቾቻችንም እንደዚሁ ያስተናገድን አብረን ቆይታ እናደርጋለን 09091656464 ላይ እንዲሁም ደግሞ 011668641 ላይ አርማቾቻችን ከአሁን ሰዓት ጀምሮ እስከ 5 ሰዓት ባለው ጊዜ ቀጥታ ሐሳባችሁን ልታካፍሉን ትችላላችሁ አቶ አወዱ እንግዲህ የፖለቲካ ፓርቲዎቹ አሁን የሚያነሷቸው ሐሳቦች አሉ እንግዲህ ሁሉም ፓርቲዎች ለሀገር እንሰራለን ስልጣን እንይዛለን ሲጀመር አንድ ፓርቲ አቋቁሞ የሚንቀሳቀስ ፖለቲከኛ ያው ስልጣን ላይ ወጥቶ የሚፈልጋትን ሀገር መፍጠር ነው ከህዝቡ ጋርና ስለዚህ ጉዳይ ምን ይላል ደርሰው በጣም ጥሩ በመጀመሪያ ውይይት የተባለው ከአንድም ቢያንስ በየወሩ የፖለቲካ ፓርቲዎቻችን ከኛ ጋር ቁጭ ብሎ ያልተነጋገሩበት ጊዜ የለም ቁጭ ብሎ ያልተነጋገሩበት ጊዜ የለም አሁን ምንድነው ምርጫ ይራዘም ሲጀመር እንድራዘም እኛ አንፈልግም እሺ በተቀመጠው ጊዜ ገደብ እንዲያልቅ ነው የኛ ዋና አጀንዳችን እሺ ይቅርታ አቶ አወዱ ላቋርጥና አድማጭም አቶ ጃዋር ቀጣ መስመር ላይ ገብቷል ስላሉኝ አቶ ጃዋርን እሺ ተቋረጠ መልካም እሺ ይቀጥል እርሳ ምርጫው ከኮቪድ 19 በፊት አንድም ቀን እንድራዘም አላማችን አልነበረ አሁን ምንድነው እየተነገረ ያለው ዛሬም እኮ ተቃዋሚዎቻችን ምንም እንዳልተፈጠረ በነጻ ኢንቫይሮንመንት ውስጥ ነው ያወሩ ያሉት እኛ ግን ትላንት ስንል የነበረው ኮቪድ 19 በፊት የነበረውን ያየሩ ሁኔታና ከዛ በኋላ ያለው ያየሩ ሁኔታ በጣም የተለያየ ነው ያኔ አንደር ኖርማል ሲቹዌሽን ምርጫ መካሄድ ነበርበት ህገ መንግስቱን ተከትለን ሌላ ምንም ትርጉም መሻሻልም አዋጅ ማወጅም መበተንም ሳስፈልገን ምርጫ መካሄድ ነበርብን ምክንያቱም በምርጫ አሸነፈ አካል ስልጣኑን ይረከባል ዘን ይመራታል ምህዳሩ ማመቻቸት ነበር ምህዳሩ ማመቻቸት ላይ
ችግር አለ ከተባለ አንድ ነገር ማንሳት ይችላል ግን አንድ ነገር ማንሳት አይችልም በወቅቱ ሲነሳ የነበረው ምንድነው ይሄ የጸጥታው ጉዳይ ላይ መንግስት ይሰራበታል ጸጥታን በራሱ በእጀዙር የሚሰሩ ችግሮች ነበሩ ማንም ይሰራው አሉ አሁን መዘርዘሩ እንኳን ባስፈልግ አሉ መንግስት ግን ያን ቢሆን ምንድነው ለዲሞክራሲ ምህዳር መስፋት ሲል እንደ ትግስት ያዛቸው በርካታ ነገሮች ነበሩ አንድ ቀን እኮ በተኩሶም ታጥቆም የማጓሎች ጭምር ሲዋጉ ነበር እዚህ አዲስ አበባ ቁጭ ብሎ በሰላማዊ መንገድ እንታገላለን ይላሉ ጫካ ግን ሲያሰማሩ የነበሩት እኮ አንድ በአንድ አለ ያም ጭምር በሽምግልና በዚህ በጋራ መድረክም ቁጭ ብለን ተነጋግረን እንፍታ ተው በሰላማዊ መንገድ እንታገል ሁሉም እኮ ፓርቲዎች ወደ ሀገር የገቡበት ሁኔታ አለ በአመለካከት እኮ የታሰረ ሰው የለም ጋዜጠኛ ሲታፈን ነበር አሁን እየታፈነ ነው ይሄ ደካማነት ከሆነ ኦኬ በርካታም ከመቶ ሺህ የሚበልጥ የፖለቲካ እስረኛ ነበር ይሄን ሁሉ ማልቀቅ ድክመት ከሆነ ኦኬ ይሄ ድክመት አይደለም ጥንካሬ የአንድ መንግስት ጥንካሬ መገለጫዎች አንዱ ይሄ ነው የዲሞክራሲ ስርዓት አስፍተናል ፖለቲካ ፓርቲዎች ገብቷል በፊት አክራሪ አሸባሪ ተብሎ ሲፈረጁ ነበር በሙሉ ወደ አገር ገብቷል ስራቸውን እየሰሩ ነው ስለዚህ አሁን እያወራንበት ያለነው አየር ሁኔታ የፖለቲካ አየር ሁኔታና ከኮቪድ በፊት የነበረው አየር ሁኔታ ይለያያል አሁን ባለው አየር ሁኔታ ውስጥ እናውራ አሁን ይያልን ያለነው ይሄ ምንድነው በፊት መራዘም የለበትም ብለን ነበር ይሄ አሁን የተፈጠረው ሁኔታ ደግሞ ግዴታ አስገዳጅ ሁኔታ ፈጠረብን አስገዳጅ ሁኔታ ላይ ተመርኩዘን ደግሞ የአስቸኳይ ጊዜ አዋጅ ታውጇል ምርጫ ግዴታ ራዘማን people stay at home ዜጎች ቤታቸው እንዲቆዩ እንዲራራቁ ከበሽታ ራሳቸውን እንዲከላከሉ አድርገናል የሚቻለውን ሁሉ እያደረግን ነው ያለን የመጀመሪያ ስራችን 99% እና ከዛ በላይ ኮቪድን የመከላከል ከዚህ ጋር ታጅነት ያላቸው ኢኮኖሚያዊ ማህበራዊ ችግሮችን የመፍታት ስራ ነው እየሰራን ያለነው ስለዚህ አሁን ምንድነው ምርጫ ይራዘም አስገዳጅ ሁኔታ ስለተፈጠረ እኛ ማራዘም ስለፈለግን አይደለም በፊት እነሱ ማራዘም የፈለጉት አሁን ማራዘም የፈለጉት ዋና አላማ ባቋራጭ ህገ መንግስታዊ በሆነ አካሄድ ውጪ ወደ ስልጣን ለመምጣት ስለፈለጉ ነው ትላንትም ዛሬም እኛ ትላንት ህጋዊ በሆነ መንገድ እንዲሄድ ነው ዛሬም ህጋዊ በሆነ ህገ መንግስታዊ በሆነ መንገድ ወደ ስልጣን እንዲመጡ ነው እኛ የምንፈልገው ስለዚህ ህገ መንግስታዊ መፍትሄ አለ ልዩነታችን ምንድነው አካሄዱ ላይ ነው እነሱ ህገ መንግስቱን ቁጭ አድርገን ከዛ ውጪ መፍትሄዎችን አቅርበን እንነጋገር ነው እኛ ግን ህገ መንግስቱ መፍትሄ አለው በህገ መንግስቱ ውስጥ ግን ይሄን መነጋገር እንችላለን ነው እዚህ ላይ ተወያይተናል ተነጋግረናል ከሞላ ጉደል የምንስማማቸው ኃይሎችም ጭምር ተስማምተናል ሌሎች ደግሞ የራሳቸውን አቋም ያዙ አሉ መፍት ነው ዲሞክራሲ ነው ይሄ መወያየት ግዴታም ነው አንታገር ስለሆነ አዎ መፍት ነው ይሄ ምንም ችግር የለም አድማጫችንም እንግዲህ ዛሬ ብዙ አድማጭ አላስተናገደም አድማጭ መስመር ላይ ይገኛሉ ጤነስጥልኝ አቶ ሚካኤል ጤነስጥልኝ እንደምን ነው ሰላም ነው አለን ከዚህ ከምርጫው ጋር በተያያዘ ያው ውይይት ያደረግን ነው ዛሬ ብዙ አድማጮችን አላሳተፍንም ምክንያቱም የፖለቲካ ፓርቲዎችም በየቦታው ሆነው እየሰሙና ውይይታችን ላይ የተሳተፉ ስለሆነ ነው አቶ ጃዋርም እንደዚሁ ፕሮግራሙ ላይ ለመግባት ተነጋግረን ነበር ግን አሁን መስመር ላይ አግኝተናቸው ነበር ተቋረጠ እሳቸውንም እናስተናግዳለን ሌሎችንም ካሉ እስከ 5 ሰዓት ድረስ እናስተናግዳለን አድማጫችን አቶ ሚካኤል ምንድነው ሐሳቦት በዚህ ጉዳይ ላይ እኔ ሐሳብ ለመስጠት እንፈልጋው በእንትን ባለው አሁን በዚህ በምርጫው መራዘም እና አለመራዘም ጉዳይ ላይ እየተነሳ ያለው በተቋሚዎችም ይሁን በገዢው ፓርቲ በብልጽግና ፓርቲ እየተነሳ ያሉ ሐሳቦች አሉ አሁን ምንድነው ጥያቄው የሚሆነው አሁን አገሪቷ ህገ መንግስት ያላት ሀገር ነች እና በህግ የምንመራ ሀገር እስከሆንን ድረስ መንግስት እንደ አማራጭ የህገ መንግስት አማራጮችን አራት አማራጮችን አቅርቦ በዛ ጉዳይ ላይ ወደ ውይይት እንግባ ተብሎ ባሉት አማራጮች ደግሞ ካሉት አሁን አገሪቷ ካለችበት ነባራዊ ሁኔታ አኳያ ሶስቱ አማራጮች አሁን ባለንበት አካሄድ አይሆንም ስለዚህ የህገ መንግስት ትርጓሜ ያስፈልጋል የሚለው አማራጭ ላይ በመንግስት ደረጃ ውሳኔ ተሰጥቶበት ያንን ወደሚመለከተው አካል ገብቷል አሁን እኔ ጥያቄ ሆነብኝ ተቋሚዎች እያነሱ ያሉት ነገር የህግ አማራጮችን ለማድረግ ወይም ደግሞ የህገ መንግስት አማራጮችን መንግስት ያቀረባቸውን አማራጮች የእነሱ የመንግስት ተቋሞችን መንግስት የተቋቋመው ያገልቶ ያቋቋመቻቸውን ተቋሞች አያምኗቸውም ማለት ነው አሁን ተገቢ የሆነ የህግ ትርጓሚ የፍርድ ቤቶቹ ወይም ደግሞ የህገ መንግስት ትርጓሚ ሰጠው ኮሚቴ አካል እሱ ላይ እምነት የማጣት ጉዳይ ይኖራል የሚል ስጋት አለበት አንደኛ ማለት ነው ሁለተኛ ነገር ደግሞ አሁን እነሱ ውይይት እንምጣ ወደ ውይይት እንምጣ እያሉ ነው አሁን ይሄ አማራጭ
በአገረ መንግስቱ በቆመበት ሁኔታ የማይስማማ ተቋሚን ፓርቲ አምጥተ ውይይት እናርግ ብሎ ከተቀመጠ በኋላ ህገ መንግስቱን እዛኛው ቦታ ጋር ከተቀመጠ በኋላ ከነሱ ድርድር ጀምረ መልሰ ደግሞ ሄደ ወደ ምርጫ ውስጥ የሚያስገባ ነው። አማራጭና አማራጩ በህገ መንግስቱ መሰረት ያደረገ አማራጭ አቅርበው በዛ መሰረት መወያየቱ ይቻላል ነው ይመስለኝ። ሁለተኛ እኔ አሁን ጥያቄ የሚሆነው ህዝብም እየጠየቀ ያለው በራሴም በኩል የማየው ምንድነው መስከረም 30 አሁን ምርጫው ማድረግ አልቻለም እሱም መስከረም 30 ደረሰ። ይሄ መንግስት አሁን ያለው ብልጽግና ፓርቲ አሁን ያለው መንግስትም አገሪቷ እንደው ዝም ብሎ ሜዳ ላይ በትኖ ስልጣኑን ኑ የፈለጋችሁ ተካፈሉት ብሎ ጥሎ እንዲወርድ ነው የሚፈለገው? እኔ ሊገባኝ አልቻለው ይሄ አማራጭ ነው። ከዛ በኋላ ምን ልናደርግ እንችላለን? ህገ መንግስት ያ እንዳይሆን እኮ አሁን እነዚህ አራት አማራጮች ቀርበው ከዛ የህገ መንግስት ትርጓሜ ሰጠውና ወደ ቀጣዩ ሂደት እንሂድ የሚለው አቅጣጫ የሚመለከተው እንጂ እንዲሁ ዝም ብሎማ የሚሆን ነገር አይደለም። አዎ ለእኔም ያንን ነው ያልኩት። መንግስት ኃላፊነቱ የሚመለከተውን ኃላፊነት እየሰራ ነው። እነሱ ግን እያሉ ያሉት ከመስከረም 30 በኋላ መንግስት የለንም አገር የለም ሁላችንም እኩል ነን ካሉ አገሪቷ ከዛ በኋላ ለሚከሰተው ነገር በሙሉ ማ ተጠያቂ ሊሆንበት ነው ጥያቄያቸው። እና እኔ አሁንም የብልጽግና ፓርቲም በፓርቲ ደረጃ እየተወያዩ የሚያደርጉትም ነገር ህዝብም እያነሳ ያለው ነገር አሁን ካለንበት ሁኔታ አኳያ መውጣት መግባታችን አደጋ ውስጥ ሊገባ የሚችልበት ሁኔታ ነው። አካሄዱ ስም የኮሮና ቫይረስ እንኳን እነሱ ያሉትን አማራጭ ውይይት ምናምናም ተደርጎ ህዝብ ለመስማማት አይደለም ብዙ የሚቸግሩ ነገር አለ። በተለይ ግን ይቅርታ አድርግልኝ አቶ ልደቱ፣ እንደው ቢያንስ እንደው ያሳርፉን ሌላ ነገር አይደለም እንላቸው። ያ ህዝብ ትግል አድርጎ ይህን መንግስት ወደ ስልጣን ሲያመጣ እሳቸው የት እንደነበሩ እግዚአብሔር ይወቀው። አሁን እሺ ጥያቄውን ተቀብያለሁ። አወሉ ያነሳትን ጥያቄ በተመለከተ አቶ ሚካኤል፣ አቶ አወሉ ምላሽ እንዲሰጡበት እናርግ እና እናብቃ። አይሻልም? ሌላም አድማጮች እንድናስተናግድ። እሺ አድማጮችን ማስተያየት አለ። በተለይ አሁን ከመስከረም 30 በኋላ መንግስት ራሱን መቀጠል የለበትም የሚሉ ኃይሎች አሉ። ይህን በተመለከተም ህዝቡ ያለውን ሀሳብ ነው እንግዲህ በራሱ አቶ ሚካኤል የተናገረውና ጥሩ የጀመርኩት ልቋጭና ወደዛ እመጣለሁ። እና ምንድን ነው ከኮቪድ በፊትም የነበረው አቋማቸውና ከኮቪድ በኋላም የነበረው አቋማቸው ምንም የተለየ ነገር የለም። ትላንት የሚራዘም ብለው ነበረ፣ አሁን የሚራዘም እያሉ ነው። ዋና ቤዚክ ኦብጀክቲቭ ዋና ዓላማው ምንድን ነው? በአቋራጭ መንገድ ያም ተስማምቶ እኮ ቢያደርጉ ጥሩ ነው። 107 ፓርቲ አለ፣ ሰብሰብ በሉና ወደ ድርድር ይመጣ ተብሎ ብዙ በተለይ ክቡር ፕሬዚዳንቱ የፓርቲያችን ጥሪ አቅርቦ ነበር፣ አልተቻለም። እና ምንድን ነው እንደ አካሄድ እኛ ለህገ መንግስታዊ ክፍተቱ ህገ መንግስታዊ መብት ያለ አገራችን በአሁኑ ሰዓት ችግር ውስጥ ነው ያለችው። እርግጠኛ ነኝ በመቶ ዓመታት ገጥሞት የማያውቅ ችግር ነው። እንደዚህ አሁን ተደራራቢ ችግሮች ኮቪድ አለ፣ ኢኮኖሚው አለ፣ ቀጠናዊ ሁኔታ አለ፣ የአባይ ግድብ አለ። ይሄ ሁሉ በአንዴ ከፍተኛ ጫና መንግስት ላይ ሲመጣ እርግጠኛ ነኝ ከመቶ ዓመታት እድሜ ውስጥ ይሄ የመጀመሪያ ይሆናል። ይሄንን ለመወጣት የሚያስችለን ደግሞ ጠንካራ ህጋዊ ህገ መንግስታዊ መንግስት ያስፈልግናል። ያሉ የመንግስት ማሽነሪዎች በሙሉ ኢምፕሌስ መሆን መቻል አለባቸው። ይሄን ለማድረግ ደግሞ ህገ መንግስታዊ መፍትሄዎች አማራጮቹ ተቀምጠዋል የሚል ነው የኛ አቋም። ቁጭ ብለን እንነጋገር እየተነጋገርን ነው ይመጣል። አይ ይህንን ህገ መንግስቱን ቀደን ጥለን ሌላ ፖለቲካ መፍትሄ እናመጣለን የሚሉ ባይዘ ይህን ስንል ሁሉ ፓርቲ አይደለም። በጣም የምናመሰግነው በርካታ ፓርቲዎች ከ90% በላይ የሚሆኑ ፓርቲዎች ይህንን ህገ መንግስታዊ ክፍተቱን ለህገ መንግስታዊ መፍትሄ መምጣት አለበት የሚል አቋም ያላቸውና በዚህም የራሳቸውን መግለጫ ጭምር እየሰጡ ፓርቲዎችም ስላሉ በዚህ አጋጣሚ እኛ ምስጋናችን እናቀርባለን። ሁለተኛ ትግል የባለፈው ትግል ከኢህአዴግ ጋር ተያይዞ የነበረው ትግል ህዝቡ ታግሏል፣ ሞቷል፣ ዋጋ ከፍሏል። ህዝቡ ዋጋ የከፈለበት እና የተገኘ ውጤት ነው። ግን ይህንን ትግል የመራው ከዚሁ ከኢህአዴግ ይሄ ተሰናባቹ ሟቹ ኢህአዴግ ውስጥ የፈለቁ የህዝብ ልጆች ናቸው ትግሉን የመሩት። ሌሎችም አካላት እዚህ ውስጥ ተጨምረው ከውስጥም ከውጭም ያሉት በዚህ አጋጣሚ ይህንን ኤክስክሉድ ወደ ጎን ለማውጣት የሚደረግ ሙከራ በራሱ ስህተት ነው፣ መስተካከል አለበት። ትግል አዎ ትግል አለ። ህዝብ ዋጋ ከፍሏል፣ ደምቷል፣ ተፈናቅሏል፣ ተዘርፏል፣ ቶርቸር ተደርጓል። ግን ትግሉ መሪ ይፈልጋል። በወቅቱ የነበረው የትግል መሪ ከውስጥ የነበሩ አመራሮች ናቸው። አሁን በተለይ ኃላፊነት ላይ ያሉ ብዙ ሰዎችን ማጥቀስ ይቻላል። ስለዚህ እሱንም
ክሬዲት ለማሳጣት የሚደረጉ ንግግሮችም ቢታረሙ ጥሩ ነው። ከዚህ ውጭ ያለው ነገር ህገ መንግስታዊ አማራጭ አለን ሌላ ማለን በተለይ አሁን ካለንበት አንጻር ከኢኮኖሚ አንጻር ከጊዜ አንጻር ከውጪ አንጻር አሁን ካለው ቀጠናዊ ሁኔታ አንጻር ኢትዮጵያ ከሚያስፈልጋት ጠንካራ መንግስት አንጻር ይሄ ህገ መንግስታዊ ሌላ አማራጭ አለ የሚል ካለ አሁንም በራችን ክፍት ነው እኛ እንነጋገራለን። ከዚህ ውጪ ግን ከህገ መንግስቱ አካሄድ ውጪ ሌላ አማራጭ ያው አሁን ባለንበት ምዕራፍ ያው እንደዛም ሆኖ ቁጭ ብለን እንኳን ለመነጋገርም በጣም የምትቸገርበት ሌላ ጫፍ ይዞ ሌላ ጽንፍ በጽንፈኛ አመለካከት ሌላው ጫፍ ይዞ ሌላ ጫፍ ይዞ ይሄንን አንድ ላይ አምጥተህ ይሄንን ትሪት ለማድረግ ነው ወይስ አገር የተደቀነባትን አደጋ ላይ ርብርብ አድርገህ ይሄንን መቀነስ ነው አዋጭ? ስለዚህ ይያልና ያለነው በህገ መንግስቱ ውስጥ እንሁን በዚህ ማቀፍ ውስጥ እንነጋገር በዚህ ማቀፍ ውስጥ አማራጭ ካለ ይቅረብ። የአጥንቱ ያቀረቡ ደግሞ የኢትዮጵያ የህግ ምሁራኖች ናቸው። በተለይም ደግሞ በፓርቲ በእኛ ፓርቲ ላይ በጣም ሌላ ጫፍ ላይ ያሉ የሚቃወሙ የህግ ምሁራኖች ናቸው ገብተው ያጠኑት ይህንንም አማራጭ ያቀረቡት። ስለዚህ ህገ መንግስቱን ለመተርጎም መማር ሌላ ነገር አስፈልግም የሚለው ነገር ህገ መንግስት በጣም ረቂቅ ነው። እውቀት ይፈልጋል፣ ማወቅን ይፈልጋል፣ መማርን ይጠይቃል። የዘርፉ ባለሙያዎች ደግሞ ትርጓሜ የሚሰጡት ሰዎች ግን እምነት ይጣርባቸዋል ወይ? አድማጫችንም ያነሳው ነገር ነበር ቀደም ሲልም አንስቼዋለሁ። ህገ መንግስቱን የሚተረጉመው አካል በራሱ ምን ያህል ብቃት ኖሮት ነው ይህን ትርጓሜ የሚሰጠው? ምክንያቱም ከመንግስትም ተጽዕኖ ይኖርበታል የሚል ስጋት አለ። መንግስት እዚህ ውስጥ ህግን ለመተርጎምና ህግ እንትን ለማድረግ መንግስት ምንድን ነው? ምንም። ስለዚህ አንደኛ አንቀጾቹ አሉ፣ ሁለተኛ ፕሮሲጀራል አካሄዶች አሉ፣ ሶስተኛ በህግ የተቋቋሙ አካላቶች አሉ። ህገ መንግስት አጣሪ ኢንስቲቱሽናል ኢንኳሪ የሚባለው በተለይ ፍርድ ቤቶች አባል የሆኑበት 11 ሰዎች ያሉት ኮሚቴ አለ፣ ኮሚሽኑ አለ። እሱ ያያል ትርጉም ያስፈልጋል ወይስ አያስፈልግም፣ ምን አይነት ትርጉም ነው የሚያስፈልገው የሚለው ነገር በህግና በህገ መንግስቱ መንፈስ ከዛም አለፍ ብሎ ደግሞ ህገ መንግስቱ ሲረቀቅ የነበረው ቃለ ጉባኤም ጭምር አለ። ያ ሁሉ ታሳቢ ተደርጎ ሪፈር ተደርጎ ነው የሚታየው። ከዛ በኋላ ደግሞ ወደ ፌዴሬሽን ምክር ቤት ይመጣል። ስለዚህ አሁን ያለው ባይ ዘ ዌይ እንኳን እነዚያ አይደለም እኮ አሁን በተለይ የተወሰኑቱ ተቃዋሚዎቻችን እኮ ተፎካካሪዎቻችን ህገ መንግስቱም ጭምር መፍትሄ አይደለም እያሉ ነው። ህገ መንግስቱ መፍትሄ ካልሆነ ከነ ችግሩ እኛ አብሶሉት አይደለም ሌላ ምንድን ነው መፍትሄ ሊሆን የሚችለው? ያውም በዚህ ጽንፍ ላይ ቆመ። ስለዚህ ማመን ያለ ማመን የግለሰቡ ጉዳይ ነው። ይህ ህጋዊ የኢትዮጵያ መንግስት የህግ አካላት ናቸው አሁን ያሉት። ይህንን አጠንክረን እንሄድ ነው እያልን ያለ ነው። ስለዚህ ህገ መንግስት አጣሪ ኮሚሽኑ ስራውን ይሰራል፣ ዜን ወደ ህዝብ ፌዴሬሽን ተወካዮች ምክር ቤት ያቀርባል። እሱም በህግ መሰረት ነው የምታዩ እንጂ የመንግስት ተጽዕኖ እምነት መኖር ያለመኖር ማመን ያለማመን ይሄ የግለሰብ ጉዳይ ነው። እንግዲህ መኖ ምንም የመንግስት እጅ እዚህ ውስጥ የለም። ህግና ህግ ብቻ ነው የሚፈታው የሚተረጎመው። ውጤቱ ደግሞ ዞሮ ዞሮ የሁላችንም ይሆናል። እኛ በእኛ በኩል አሁን ምን እንደምትረጎም እኛ በራሳችን እናቅም፣ ግን ትርጉም ይሰጥበት። እነዚህ ጋር አሻሚ ነገሮች አሉ፣ ክፍተት ያለባቸው አንቀጾች አሉ፣ እውነታው አለ፣ መሬት ላይ ህጉ አለ፣ ይሄ የሚጋጭበት ሁኔታ አለ፣ ግልጽ መልስ የለም። ነገር ግን እውነታው ምንድን ነው? እነዚህ ነገሮች ናቸው። እውነታውንና ህጉን ማስታረቅ የሚያስችል ሁኔታዎች ደግሞ ህገ መንግስቱ ስላለ በዛ ትርጉም ተሰጥቶ ይሄ አሁን ለተፈጠረው ህገ መንግስታዊ ክፍተት ህገ መንግስታዊ መፍትሄ ጣ ነው በእኛ በኩል። እንግዲህ ከመስከረም 30 ደግሞ መንግስት መቀጠል የለበትም እንዲሁ ነው መሆን ያለበት የሚል ነገር አለ። ህዝቡም ደግሞ በዚህ ስጋት ላይ ወድቋል። መንግስት ቀደም ሲልም ደግሞ በክቡር ጠቅላይ ሚኒስትሩም የተሰጠ መግለጫ አለ እና ከዚህ አንጻር ምንድን ነው የሚጠብቀን ነገር? ምንድን ነው ተስፋ ማድረግ ያለበት ህብረተሰቡ? ህዝባችን በተለያዩ ጊዜ በርካታ ችግሮች ገጥሞታል። ችግሮቹን ደግሞ በፈተናዎችን በአሸናፊነት ነው የተወጣው ኢትዮጵያ ህዝብ። አሁንም ይሄ አሁን የተፈጠሩ ነገሮች አገር ውስጥ የተፈጠሩ ከኮሮና ጋር የተፈጠሩ ነገሮች በዋናነት አሁንም ትኩረታችን የህዝባችን ህይወት የመታደግ ጉዳይ ነው። አሁን ያሉ ምልክቶች በተለይ ከሰሞኑ ጥሩም ስላሉ ነው እዛ ላይ ነው ዋና ትኩረታችን። እሱን እንደጨረስንና ማለቁን ካረጋገጥን በኋላ ደግሞ አሁን ያለው መንግስት ቅቡልነቱ ሌጂቲሜቱ በህገ መንግስታዊ በሆነ መልኩ መቀጠል እንዲችል ስራዎች እየተሰሩ ነው። በእርግጠኝነት የህግ ትርጓሜው
በተፈለገ አቅጣጫ ምላሽ ይዞ ይመጣል የሚል ሙሉ ተስፋ አለ። ስለዚህ ከመስከረም 30 በኋላ ህጋዊ መንግስቱ ጠንካራ መንግስቱ የህዝቦችን ደህንነት መጠበቅ የሚችል የአገር ሉዓላዊነትን ማረጋገጥ የሚችል ጠንካራ መንግስት እንዳለ ይከተላል የሚል ሙሉ ተስፋ አለ። ስለዚህ ህዝባችንም ከዚህ ጎን በመቆም ከዚህ በመሰለፍ ቀጣዩ ሀገራችን አንደኛ ኮሮናንም አሸንፈን ምንም አይነት የከፋ ከዚህ የከፋ አደጋ ሳይኖር ያለን ባለን አቅም ይያከም ዜጎቻችን የተያዙትንም አክመን አድነን ከአቅም በላይ ሆኖን ደግሞ በራሳችን አቅም ማኔጅ አድርገን ቀጣውን የጀመርነውን የብልጽግና ጉዞ በሙሉ አቅማችን እናስቀጥላለን። ስለዚህ ህዝባችን እዚህ ላይ ነው ማሰብ ማቆም መረዳዳት መደገፍ ከዚህ ጎን መቆም መቻል አለበት። ምንም ስጋትና ጥርጣሬ ሊገባችሁ አይገባም። ከመስከረም በኋላ ምንም ሊመጣ የሚችል ትርምስም ቀውስም የለም ነው በእኛ በኩል ያለ። መልካም እንግዲህ ሐሳቡን የሚያነሳውት ምንድነው ቀደም ሲል አትወልደቱም እንዲሁ ፊት ለፊት ቁጭ ብለን ብንወያይም ደስ ይለኛል ብለው ብለዋል እርሱም ፍቃደኝነቱን ነግረዋል። ስለዚህ አቶ ጃዋርን እዚሁ ስቱዲዮ ለማምጣት እንሞክራለን ከሳቸው ጋር እየተነጋገርን ስለሆነ ትንሽ ጫፍ የወጡ ሐሳቦችንም መነጋገሩ መፍትሄ ያመጣል መነጋገሩ ወደ አንድ አቅጣጫ እንዴት ያደርጋል በያስባለው ፍቃደኛ እንደሆነ ቀደም ሲል ተናግሯል። በቀጣይ ከሁለቱ ጋር እዚሁ ስቱዲዮ ለመወያየት ቀጠሮን ይዛለን። ምንም ችግር የለም። ጥሩ። ክብራትና ክብራን አድማጮቻችን ኢትዮ ኤፍኤም 107.8 ነው እየሰማችሁም ትገኙት። የኛ ጉዳይ ፕሮግራማችን በዚሁ ይቋጫል። አምስታ ሲሆን ኢትዮ አውቶሞቲቭ የአየር ሰዓቱን ይዞ ከእናንተ ጋር ቆይታ ያደርጋል። ሰላም ፍቅር ጤና ተወላችን ጋር ይሁንና ተወላችን ጋር ይሁንና ተወላችን ጋር ይሁንና ተወላችን ጋር ይሁንና ተወላችን